ربي أعدها كل الأعوام، يا ربي أعدها كل الأعوام. تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. ጠናስትልኝ ተመልካቾቻችን፣ እንደምን አምሽታችኋል? ከትግራይ ቴሌቪዥን የአማርኛ ቋንቋ ዜናችን አሁን ጀምሯል። እንድትከታተሉ በአክብሮት ጋብዛለሁ። ኤልሳቤጥ ካሳ ነኝ። በቅድሚያ ግን ለእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። የዛሬው ዜናችን በዋናነት ትኩረት ያደረገው ደግሞ በዚሁ በኢድ አልፈጥር በዓል ሲሆን እንድትከታተሉ በድጋሚ በአክብሮት ጋብዛለሁ። ቀዳሚ ወዳደረግነው ዜና እናልፋለን። 1440ኛው የኢድ አልፈጥር በዓል በመቀለ ከተማ ሰማዕታት ጎዳና በድምቀት ተከብሯል። በበዓሉ ላይ ንግግር ያደረጉት የትግራይ ክልል እስልምና ጉዳዮች ምክር ቤት ፕሬዚዳንት ሼክ አደም አብዱልቃድር እኛ ሙስሊሞች ሰላም ነን፣ ሰላማችንና አካባቢያችን መጠበቅ አለብን ብለዋል። በበዓሉ ላይ የክብር እንግዳ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ትግራይና እስልምና የተለየ ትስስር እንዳላቸው ገልጸው ከግንቦት 20 ድል በኋላ ሁሉም ሃይማኖት እኩል የሚታዩበት በተለይም የእስልምና እምነት ተከታዮች እምነታቸው በነጻነት እንዲያራምዱ እድል አግኝተዋል ብለዋል። ሰለሞን ንጉስ በስፍራው ተገኝቶ ተከታዩን ዘገባ አጠናቅሯል። ጤና ይስጥልን ተመልካቾቻችን፣ ለመላው የእስልምና እምነት ተከታዮች እንኳን ለ1440ኛው የኢድ አልፈጥር በዓል በሰላም አድረሳችሁ ማለት እንወዳለን። አላሁ አክባር፣ አላሁ አክባር፣ አላሁ አክባር። እንኳ ዳብዚ ወርሒ ረመዳን ሙሉእ ፀይምና ብሓደ ኮይና ድንሰግደሉ ዒድ እንኳ ኣብፅሐና። 1440ኛው የኢድ አልፈጥር በዓል የትግራይ ክልል እስልምና ጉዳዮች ፕሬዝደንት ሼክ አደም አብዱልቃድር፣ የትግራይ ክልል እስልምና ጉዳዮች ዋና ጸሐፊ ሐጂ ሙሐመድ ካሕሳይና የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል እንዲሁም ሌሎች የክልሉና የዞን ተወካዮች የሙስሊም ህብረተሰብ በተገኙበት በመቀለ ከተማ ሰማዕታት ጎዳና ላይ በድምቀት ተከብሮ ውሏል። አላሁ አክባር፣ አላሁ አክባር፣ አላሁ አክባር። በ1440ኛው የኢድ አልፈጥር በዓል ንግግር ያደረጉት የትግራይ ክልል እስልምና ጉዳዮች ፕሬዝደንት ሼክ አደም አብዱልቃድር የእንኳን አደረሳችሁ መልእክት አስተላልፈው ይህ ቀን የሙስሊሙ ህብረተሰብ አንድነቱ የሚያሳይበት ቀን እንደሆነ ተናግረዋል። እኛ ሙስሊሞች ሰላም ነን ያሉት ሐጅ አደም ሰላማችን፣ አካባቢያችን መጠበቅ አለብን። የሰላም ጉዳይ የአንድ ሰው ብቻ ሳይሆን የሁሉም የሙስሊም ህብረተሰብ ኃላፊነት ነው ብለዋል። ንሕና ሙስሊም ሰላም እዩ ንሕና ሰላምና ክንሕልንህና ምክንያቱም መሳጅድና ክንሕልንህና አካባቢና ክንሕልንህና ንሕና ሰላም ዚ ከደይህሊ ሃምዝብልና ሶላት ክንሰግድ ኣይንኽእል እዩ ማለት እዩ። እኛ ሙስሊሞች ሰላም ነን፣ ሰላማችንም መጠበቅ አለብን። መስጊዶቻችንም መጠበቅ አለብን። አካባቢያችንም እንዲሁ ሰላም ባይኖር ኖሮ እንደዚህ ተሰብስበን ሶላት ባልሰገድን ነበር። የሰላም ጉዳይ የአንድ ሰው ብቻ ሳይሆን የሁሉም የሙስሊም ህብረተሰብ ኃላፊነት ነው። በኢድ አልፈጥር በዓሉ የተገኙት የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ትግራይና እስልምና የተለየ ትስስር እንዳላቸው ገልጸው የነቢዩ መሐመድ ተከታዮች ወደ ኢትዮጵያ ምድር ሲመጡ በትግራይ ምድር እንዳረፉና በወቅቱ የነበሩት የትግራይ ንጉስም በትህትና እንደተቀብሏቸው አክለዋል። ትግራይን እምነት እስልምናን ፈሊዘ ለምትእሳር ከም ዘለዎ ምስ ፍለጥ እዩ ናይ እስልምና ሃይማኖት ኣብ ስዑዲ ገና ኣብ ዝጅመረሉ ግዜ እናሃለወ ነቢይ መሐመድን ተኸተልቶምን ኣብ ዝህደንሉን ሂወቶም ኣብ ኣስጋኢ ኩነታት ወዲቆ ኣብ ዝነበረሉ እዋን ንዝተወሰኑ ተኸተልቶም ሰላም ናብ ዝርከቦ ናብ ኢትዮጵያ ክኸዱ ብዝሃቦ ሃይማኖታዊ መምርሒ ናብ ኢትዮጵያ ክመፁ እንተለዉ ንመጀመርያ ግዜ ኣብ ምድሪ ትግራይ እዮም ዓሪፎም። ትግራይና እስልምና የተለየ ትስስር እንዳላቸው ይታወቃል። የእስልምና ሃይማኖት ከሳዑዲ ገና ከመጀመሩ ጊዜ እያለ ነቢዩ መሐመድና ተከታዮቹ በሚታደኑበት ጊዜ ለተወሰኑ ተከታዮቹ ሰላም ወዳለባት ስፍራ እንዲሄዱ ባስተላለፉት ሃይማኖታዊ አስተምህሮ ወደ ኢትዮጵያ ሲመጡ ለመጀመሪያ ጊዜ ከትግራይ ምድር ነው ያረፉት። በዚያን ጊዜ የነበሩት የአክሱም ንጉስም በትህትና ተቀብለው ከአልነጃሽ እንዲኖሩ ተፈቅዶላቸዋል። ከግንቦት አድል በኋላ ሁሉም ሃይማኖት እኩል የሚታዩበት ዲሞክራሲያዊ ስርዓት እንደተገነባና የሙስሊም ተከታዮችም እምነታቸው በነጻነት እንዲያራምዱ እድል እንዳገኙ ገልጸዋል። በመጨረሻም እስልምና ማለት ሰላም ማለት ስለሆነ ሙስሊም ማህበረሰቡ ለሰላም እያበረከተ ስላለው አስተዋጽኦ አድንቀዋል።
ድሕሪ 20 ግንቦት ኣብ ሃገርና ብዝተፈጠረ ዲሞክራሲያዊ ሕገ መንግስቲ ኩሎም ሃይማኖታት ካብ መንግስቲ ነፃን ማዕረን ብምዃኖም ሰዓብቲ እስልምና ሃይማኖትን ሃይማኖታዊ ተግባራቶም ብነፃነት ከካይዱ ብስክፍታ ንሰዓብቶም ከምህሩን ከጋፍሑን ዕድል ከም ዝረኸቡ ዝፍለጥ ጉዳይ እዩ። በግንቦት ሃያድል ብሃገሪቱ በተፈጠረው ዲሞክራሲያዊና ህገ መንግስት ሁሉም ሃይማኖት ከመንግስት ነፃና እኩል በመሆናቸው የእስልምና እምነት ተከታዮችም ሃይማኖታቸው በነፃነት እንዲያራምዱ እድል እንዳገኙ የሚታወቅ ነው። ሙስሊም ማህበረሰቡም ባለፉት 20 ዓመታት የህግ የበላይነት እንዲከበር፣ ሰላም እንዲሰፍን፣ ልማት እንዲረጋገጥ ጉልህ አስተዋጽኦ የነበረው መሆኑ ሁሉም የሚያውቀው ጉዳይ ነው። እስልምና ማለት በራሱ ሰላም ማለት ስለሆነ ሙስሊም ህብረተሰብም ሰላም እንዳይደፈርስ ከማንም በላይ የትግራይ ሙስሊሞች ከሌሎች የእምነት ተከታዮች ጋር በመሆን የድርሻችሁ የተዋጣችሁ ነው። ልትመሰገኑም ይገባል። ለሰላም የምታደርጉት ጥረትም ተጠናክሮ ሊቀጥል ይገባል። የመቀለ ከተማ የሙስሊም ማህበረሰቡ ለትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረ ጽዮን ገብረ ሚካኤል ልዩ ስጦታ አበርክተውላቸዋል። ንዘኽበሩና ንኽብሮም ለና እሞ ሞቕ ዝበለ ተክቢር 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 አላሁ አክበር። ዶክተር ደብረጽዮን ገብረ ሚካኤል ናይ እስልምና መለለይ ድኾነ ኩፍያን ከምውን ዕማማን ገይሮም ኣለዉ። ተክቢር ተክቢር ተክቢር። ዜናዎቻችን ይቀጥላሉ። ተመልካቾቻችን፣ ለረጅም ዘመናት ቁርኝትና ጠንካራ የጋራ ትስስር ያላቸው ትግራይና አፋር ተዋደው ተከባብረውና ተደጋግፈው የሚኖሩ ህዝቦች በመሆናቸው አዲሱ ትውልድም ይህንን የማስቀጠል ኃላፊነት እንዳለው በመቀለ ከተማ የሚኖሩ የአፋር ተወላጆች ተናገሩ። በእስልምና ሃይማኖት ዘንድ ያለው ለሌለው እየተደጋገፈ በጸሎት ስርዓትም ሰላምና ልማትን ለማረጋገጥ እንደሆነ በመግለጽ የ1440ኛው የኢድ አልፈጥር በዓልና ቀሪው ጊዜ መልካም እንዲሆንም ተመኝተዋል። ሀይሌ ኪሮስ ወልዳይ ተጨማሪ ዘገባ አለው። እንደሚታወቀው የአፋር ህዝብና የትግራይ ህዝብ በጣም በረጅም ድንበር የሚገናኝ የታሪክ ቁርኝት፣ የትግል ትስስር ያላቸው ህዝቦች ናቸው። አብረን አንድ ላይ ነው የሚኖረው። በአፋር ክልል ውስጥ በጣም ብዙ ትግራይ ተወላጆች ይገኛሉ። በትግራይ ክልል ተመሳሳይ በጣም ብዙ የአፋር ተወላጆች በሰላም እየኖሩ ነው የሚገኙት እና አብረን ሲወርድ የመጣው የሰላም እሴት፣ አብሮ የሚኖር እሴት፣ ተከባብሮ ተቻችሎ ተረዳርቶ የሚኖር እሴት እያስቀጠልን ነው ያለ ነው በአቅማችን። ስለዚህ እኛ ትግራይ ስንኖር ትግራይ ውስጥ የሚኖሩት አፋሮችም አፋር ውስጥ የሚኖሩ ትግራዮችም በተቻለ መጠን እየተከባበሩ እየተጋገዙ ጉርብትናቸው ትስስራቸውን እያስጠበቁ ነው የሚገኙት። ዒድ ስናከብር ዒድ የራሱ የሆነ እሴት አለው። ዒድ ምስኪኖችን በመርዳት ደግ ስራዎችን በመስራት ፈጣሪን በመታገዝ እና በመማፀን እንድናሳልፈው እላለሁ። መላው ዓለም ላይ ያሉ ሙስሊሞች፣ መላው ኢትዮጵያውያን ሙስሊሞች እንዲሁም መላም የአፋር ሕዝብ የሰላም፣ የጤና፣ የደስታ፣ የበጎ አስተሳሰብ ሰላም የሚሰፍንበት እርስ በርሳችን የምንተጋግዝበት ሀገራችን የምታድግበት የአመት በዓል እንዲሆንልን ዒድ ሙባረክ። ዜናዎቻችን አሁን የሚቀጥላሉ። ተመልካቾቻችን፣ 1440ኛው የኢድ አልፈጥር በዓል በአዲስ አበባ ከተማ በተለያዩ ዝግጅቶች ተከብሯል። በበዓሉ ላይ ንግግር ያደረጉት የእስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ፕሬዚዳንት ሙፍታ ሀጅ መሐመድ እድሪስ እንዳሉት በዓሉ በአንድነትና በመተሳሰብ በማክበር የእኛነታችን መገለጫ ነው ብለዋል። ሄለን ወልደዮሐንስ ተጨማሪ ዘገባ አላት።
1440ኛው የኢዳል ፈጥር በዓል በዛሬው ዕለት በመላው የእስልምና እምነት ተከታዮች ዘንድ ተከብሯል። በዓሉ ከማልዳ ጀምሮ ህዝበ ሙስሊሙ በተገኘበት በሰላትና በተለያዩ ስርዓቶች ነው የተከበረው። በተለይም በአዲስ አበባ ስቴዲየም የእምነቱ ተከታዮች አመራሮችና ጥሪ የተደረገላቸው እንግዶች በተገኙበት የተከበረ ሲሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እንድሪስና የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ተገኝቷል። ተቀዳሚ ሙፍቲ ዑመር እንድሪስ በበዓሉ ላይ ባስተላለፉት መልእክት ኢድ ማለት በየአመቱ የሚመላለስ ደስታ መሆኑን በማንሳት የክርስቲያን ወንድሞችና እህቶች የኢድ ሰላት ማስገጃን ማጽዳታቸው የአንድነታችንና መከባበራችን መገለጫ ነው ብለዋል። ነቢያችን አለይሂ ሰላቱ ወሰላም መዲና በገቡ ጊዜ ይሄ ዱንያዊ የሆነ ጉዳይ ብቻ ጥሩ አይደለም፣ ኡኽረዊ ላድርግላችሁ፣ አኼራ ጋር የተያዘ ላድርግላችሁ፣ አላህ ኢደል ፊጥርና ኢደል አድሃን በሁለቱ ቀን ለውጦላችኋል፣ እነይን ሁለት ቀኖች አክብሩ ብለው ነቢያችን አለይሂ ሰላቱ ወሰላም ትእዛዛቸውን አስተላልፈዋል። እያከበርን ነው። ይህ ዓለም እስካለ ድረስ ይከበራል። ፈሊላህ ልሐምድ። ሌላው ተይ በመለጠቅ በዛሬው ቀን ሊሰሩ አስፈላጊ የሆኑ ነገሮች 13 ተግባሮች አሉ። ከፊላቸው ተጧት ይዞ አሁን ድረስ ተከናውነዋል። ከፊላቸው ደግሞ ካሁን ጀምሮ እናከናውናቸዋለን። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በበኩላቸው ይህ በአንድነትና በመተሳሰብ እንዲሁም በሰላም የሚከበረው ኢድ ከዚህ በኋላም እንደሚቀጥል እምነታቸው መሆኑን ገልጿል። በአዲስ አበባ የክረምት በጎ ፍቃድና ችግኝ ተከላ ስራዎችም ህዝበ ሙስሊሙ እንዲሳተፍ ጥሪ አቅርበዋል። 1440ኛው የኢድ በዓል የአንድነት፣ የሰላም፣ የመተባበር፣ የአንድነት፣ የልማት ጉዞ ነበሩ፣ ዛሬም ናቸው፣ ነገም ከዚህ በተሻለ መልኩ ይቀጥላሉ የሚል እምነት አለኝ። በዓሉ በመላው ሀገሪቱ በደመቀ መልኩ ተከብረዋል። በተመሳሳይ ዜና የ1440ኛው የኢድ አልፈጥር በዓል በሀገሪቱ በተለያዩ ከተሞች በድምቀት ተከብሮ ውሏል። በመቀለ፣ በአዲስ አበባ፣ ባህር ዳርና ሀዋሳ የነበረው የበዓሉ አከባበር ደማቅና ሃይማኖታዊ ስርዓት እየተከበረ ነው ብለዋል ተሳታፊዎች። ተሳታፊዎቹ አያይዘውም አንድነታችን በማጠናከር ሰላማችን በመጠበቅና በመደጋገፍ ሀገሪቱን ወደ ላቀ የእድገት ደረጃ ማድረስ ይገባል ብለዋል። ማዛት መኮንን ተጨማሪ አላት። በመላ እስልምና ተከታዮች ዘንድ በየአመቱ በድምቀት የሚከበረው የኢድ አልፈጥር በዓል ዘንድሮም ለ1440ኛ ጊዜ መላ የእስልምና እምነት ተከታዮች በሶላትና በስግደት ሲያከብሩት ውለዋል። በዓሉ በተለያዩ የሀገሪቱ አካባቢዎች በደማቅ ሁኔታ የተከበረ ሲሆን በአዲስ አበባ፣ በመቀሌ፣ በአፋር፣ በባህር ዳር፣ በሐዋሳ፣ በአዳማ፣ በጅግጅጋና በሌሎች የሀገሪቱ አካባቢዎች ሴቶችና ወንዶች፣ አዛውንትና ወጣቶች ከሃይማኖት አባቶች ጋር በመሆን በድምቀት አክብረውት ውለዋል። ጾሙ ላህ ማሻአላህ ነው፣ በኸይር ነው። ሁሉ በአንድ የተሰብስቦ ዒባዳ ሰላት እያደረገ መስጊድ ላይ በጣም በቆንጆ ነው ያለፈው። ኢንሻአላህ በጣም በሚያስደስት ሁኔታና እጅግ በጣም ውብ በሆነ ሁኔታ አሳልፈነዋል። አልሐምዱሊላህ ረብል ዓለሚን ነው የሚባለው። እንደምታያቸው ጓደኞች ክርስቲያን ናቸው፣ እኔ ሙስሊም ነኝ። የሙስሊሞችንም የክርስቲያኖችንም በዓል አንድ ላይ እናከብራለን። አሁን ከምናየው ነገር አንጻር የዘር መከፋፈል፣ የሃይማኖት መከፋፈል ካለበት ሁኔታ አንጻር እንደዚህ ሆነ መስራታችን ለሀገራችን ፍቅር፣ ሰላም ትልቅ ነገር ተጽዕኖ ይፈጥራል ብዬ አስባለሁ። ከክርስትና እምነት ተከታዮች ጋር አንድ ላይ ሆነን በዓልን ለማሳለፍ የተቸገረን በመርዳት የተራበውን በማብላት አንድ ላይ በዓሉን በፍቅር በሰላም አብረን እናከብራለን ነው። የኢድ አልፈጥር በዓል ዘንድሮም እንደወትረው ህዝቡ ሙስሊሙ በአንድነት በሰላም በፍቅርና በመከባበር የተቸገሩትን ወገኖች በማሰብና በመርዳት እንዳከበሩት ገልጸው ለቀጣይም አንድነታችንን በማጠናከር የተቸገሩትን በማገዝና ዘረኝነትን በመጸየፍ ሀገሪቱን ወደ ላቀ እድገት ልናመጣት ይገባልን ብለዋል። አንድነታችን በማጠናከር ሰላማችን በመጠበቅ የተከፉትን፣ የተራቡትን፣ የተበተኑትን፣ የተሰደዱትን ወደ ቤታቸውንና እርዳታ በማድረግ እነሱ ጎን
በመቆም ይህንን ስናደርግ ኢትዮጵያ ወደፊት ለዓለም ማስተማሪያና ለአፍሪካም ምሳሌ ሆና የምትቀጥል አገር ስለሆነች ይህንን አንድነታችን አጠናክረን እንድንቀጥል በአላህ ስም ጠይቃቸዋል። አይለየን። አላሁ አክበር፣ አላሁ አክበር። መጥፎ ነገር ካልሰራ ሰው አገሩ ሰላም ይሆናል፣ ህዝቡ ሰላም ይሆናል፣ ሰላም ገብቶ ሰላም ይወጣል። ይሄ ነው አላህ ያዘዘልኝ ነገር። በደንብ ትእዛዛችን ካከበር ነው በጣም ነው። እንሻአላህ ዑለማዎች በዚህ መንገድ መስራት አለባቸው። ለወደፊት ህይወታችን ከእምነታችን ከሚፈቅዳቸው በጎ ጉዳዮች ጋርና ስነ ምግባሮች ጋር አዋህደን ራሳችንን ማኖር ነው። ረሱላችን ሰለላሁ ዐለይሂ ወሰለም ዘረኝነት ግመኝነት ነው ብሎታል። አገሪቱ ሰላም እንድትሆን ሁሉም እስላም ክርስቲያን ሳንል ኢትዮጵያ አንድ በአንድ እጅ ሆና ተባብራ አብራ የኛ ነገር ሰላም በውጭም ሆነ በውስጥም ለመጠበቅ አንድ መሆን ነው የምፈልገው። ከዚሁ ከበዓል ዜና ሳንወጣ 1440ኛው የኢዳል ፈጥር በዓል በተለያዩ ሀገራትም በድምቀት ተከብሮ ውሏል። በዓመተ ሂጅራ አቆጣጠር በ9ኛው ወር የሚከበረው የረመዳን በዓል በቱርክ ኢስታንቡል በሱልጣን አህመት ጎዳና በድምቀት የተከበረ ሲሆን በፓኪስታን ደግሞ በካራቺ ጎዳና ተከብሮ ውሏል። የኢዳል ፈጥር በዓል በአፍጋኒስታን፣ ኢንዶኔዥያ ባሉ የእስልምና ተከታዮችም በድምቀት ተከብሯል። በተመሳሳይ በዓሉ በጋዛና በዩክሬን በሚገኙ የእምነቱ ተከታዮችም በድምቀት ተከብሯል። እንደ አልጀዚራ ዘገባ በዓሉ በግብጽ፣ በህንድ፣ አሜሪካ፣ ኒው ጀርሲ ተከብሮ ውሏል። የሀዘን መግለጫ። የትግራይ ብሔራዊ ክልላዊ መንግስት ዛሬ ግንቦት 27 2011 ዓ.ም በአክሱም ከተማ የሞተው አንድ የአክሱም ዩኒቨርሲቲ ተማሪ የተሰማውን መራራ ሀዘን በትግራይ ህዝብና መንግስት ስም ሀዘኑን ገልጿል። የትግራይ መንግስት በተማሪው የተፈጸመው አስነዋሪ ተግባር በጥብቅ እንደሚኮንነውና ግድያውን የፈጸሙ ግለሰቦች ወደ ህግ እንደሚያቀርብም አስታውቋል። በመጨረሻም ለሟች ቤተሰብና ዘመዶች መጽናናትን እንደሚመኝ የትግራይ መንግስት ኮሚኒኬሽን ጉዳዮች ቢሮ በላከው መግለጫ አስታውቋል። በመጨረሻም የሱዳን ወታደራዊ የሽግግር ምክር ቤት በሀገሪቱ በ9 ወራት ውስጥ ምርጫ እንደሚካሄድ ጥሪ አቀረበ። ምክር ቤቱ እስካሁን ከሱዳን ተቃዋሚ ኃይሎች ጋር ሲያደርገው የነበረውን ድርድርና ስምምነት ወደ ጎን በመተው በ9 ወራት ውስጥ ምርጫ እንዲካሄድ ጥሪ አቅርቧል። ወታደራዊ አስተዳደሩ ይህን ያለውም በሱዳን መዲና ካርቱም ሰልፍ በወጡ ተቃዋሚዎች ላይ በወሰደው እርምጃ በዓለም አቀፍ ማህበረሰብ ዘንድ ውግዘትን ከደረሰበት በኋላ ነው ተብሏል። የጸጥታ ኃይሉ ለተቃውሞ አደባባይ በወጡ ሰልፈኞች ላይ በወሰደው እርምጃ እስካሁን ከ30 በላይ ሰዎች መገደላቸው ተገልጿል። የሱዳን ወታደራዊ ምክር ቤት ኃላፊ ጀኔራል አብዱል ፈታህ አልቡርሃን ጉዳዩን አስመልክተው በሀገሪቱ ቴሌቪዥን ባስተላለፉት መልእክት ምክር ቤቱ ከዚህ በኋላ ከተቃዋሚ ኃይሎች ጋር ምንም አይነት ድርድር እንደማያካሄድ አስታውቋል። ኃላፊው አያይዘውም ከዚህ በፊት ከተቃዋሚ ኃይሎች ጋር የተደረሱ ስምምነቶችም ውድቅ መደረጋቸውንም ጭምር አስታውቋል። በአንጻሩ የሀገሪቱ ቀውስ ለመፍታት የሚያስችል ምርጫ በ9 ወራት ውስጥ የዓለም አቀፉና አህጉራዊ ታዛቢዎች በተገኙበት የሚካሄድ መሆኑን ጄኔራል አብዱል ፈታህ አልቡርሃን ተናግረዋል ሲል የዘገበው ቢቢሲና አልጀዚራ ናቸው። ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ኤልሳቤጥ ካሳ ነበርኩ። ለእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም